ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች በእያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ሳፖርት እያደረጋችሁ ላለሁ። ምክንያቱም እዚህ ጋር እንደምታዩት ለፍሬሽማን ኮርስ ምሰራቸው ቪዲዮዎች አሉ። ዲጂታል ማርኬቲንግ ላይ መስራት ለምትፈልጉ፣ ከዛ ፕሪ ኢንጂነሪንግ ለምትገቡ ልጆች በየአመቱ የተሰሩ ቪዲዮዎች አሉ። ግሬድ ሰብን አብቱ ትዌልቭ ደግሞ እየሰራሁ ነው። ለምሳሌ ዛሬ አሁን የዘጠነኛ ክፍል ፊዚክስን ቪዲዮ ነው ምሰራላችሁ እና ሳብስክራይብ ማድረግ እና እኔን ሳፖርት ማድረግ እንዳትረሱ ላለው። እንዲሁም ደግሞ የተለያዩ ሀሳብና አስተያየት ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። እና አሁን ቀጥታ ወደ ቪዲዮ ይዣችሁ እገባለሁ ማለት ነው። በጣም አሪፍ። ስለዚህ ፊዚክስ አሁን ይሄ የቻፕተር ዋን ሁለተኛ ቪዲዮ ይሆናል ማለት ነው። ሪሌትድ ፊልድስ ቱ ፊዚክስ። አሁን እንደ አዲስ ይህንን ቪዲዮ የምታገኙት ልጆች ባክ ተመልሳችሁ ፓርት ዋን ቪዲዮን ማየት ትችላላችሁ ማለት ነው። እሺ አዘ ኤንድ ኦፍ ዚስ ሌሰን ዩ ሹድ ቢ ኤብል ቱ ይላል። ይህንን ሌሰን እንደጨረስን ምን ማወቅ የሚገባን ነገር አንደኛው አይደንቲፋይ ዲፈረንት ጀነራል ፊልድስ ኦፍ ፊዚክስ ኤንድ ዜር አፕሊኬሽን ኢን ላይፍ። አሁን የተለያዩ የፊዚክስ ክፍሎች አሉ ወይም ብራንቾች አሉ እንዳየነው ቅድም ማለት በፓርት ዋን እንዳየነው። ስለዚህ እነሱን ሪል ላይፍ ሲቹዌሽን ላይ ወይም የዕለት ተዕለት ኑሯችን ላይ አፕላይ አድርገን እያደረግን እንዴት ነው የምንኖረው የሚለውን እናውቃለን ማለት ነው። መቼ ነው ግን ይችንን ቶፒክ ከጨረስን በኋላ ማለት ነው። ዲስከስ ዘ ሪሌሽንሽፕ ቢትዊን ፊዚክስ ኤንድ አዘር ሳይንስስ ኤንድ ፊልድስ ላይክ ትራንስፖርት። ለምሳሌ አሁን ፊዚክስን በተለያዩ ትራንስፖርቴሽን መካኒዝሞች እንዴት ነው የምንጠቀምበት፣ ትራፊክ ላይ፣ ኳሊቲ ኮንትሮል፣ ሌላም ደግሞ ስታንዳርድስ ላይ ፊዚክስን እንዴት ነው አፕላይ የምናደርገው የሚለውን እናያለን ማለት ነው። እሺ ከቀጥታ ስንጀምር ፊዚክስ ኢዝ ዘ ፋውንዴሽን ኦፍ መኒ ኢምፖርታንት ሳይንቲፊክ ዲሲፕሊንስ ሰም ኦፍ ዘም አር ዲስከስድ ቢለው ይላል። አሁን እንግዲህ ፊዚክስ እናንተና እኔ እንደምናውቀው የብዙ ኢንተርዲሲፕሊናሪ ሳብጀክቶች ላይ ኢንተግሬትድ ሆኖ ይጠናል። ለምሳሌ አሁን ኬሚስቶች ከፊዚስቶች ጋር አንድ ላይ ሆነው ያጠናሉ። የተለያዩ ኢንጂነሮች ከፊዚስቶች ጋር ሆነው ያጠናሉ። ለምሳሌ መካኒካል ኢንጂነር፣ ኤሌክትሪካል፣ ባዮሜዲካል፣ ሃይድሮሊክ ኢንጂነሮች በጣም ብዙ የኢንጂነሪንግ ዲፓርትመንት አይነቶች አሉ። እነሱ ከፊዚክስ ጋር ኢንተግሬትድ ሆነው ይጠናሉ ነው። ከዛ ጂኦሎጂስቶች ደግሞ አሁን ከፊዚስቶች ጋር ሆነው ያጠናሉ። ባዮሎጂስቶች ከፊዚስቶች ጋር ሆነው ያጠናሉ። ጂኦግራፊስቶችም ዶክተሮችም እንደዛ ማለት ነው። እሺ የመጀመሪያው አሁን ኬሚስትሪ ኬሚስትሪ ዲልስ ዊዝ ዘ ኢንተራክሽን ኦፍ አተምስ ኤንድ ሞለኪውልስ። አሁን ኬሚስትሪ በአብዛኛው የሚያጠናው ዘ ኢንተራክሽን ኦፍ አተምስ ኤንድ ሞለኪውልስ ነው። ሃው ኤቨር ኢት ኢዝ ሩትድ ዛት ሚንስ ኢት ኢዝ ሩትድ ዊዝ ፊዚክስ ማለት ነው። ኢን አቶሚክ ኤንድ ሞለኪላር ፊዚክስ ለምሳሌ ኒውክሊየር ፊዚክስ እና አስትሮፊዚክስ ጋር ሆኖ ምንን አብረን ልናጠና እንችላለን? ኬሚስትሪ ለምሳሌ ኦፕቲክስ ላይ፣ አኩስቲክስ ላይ አሁን ለምሳሌ የብርሃን አፈጣጠር የድምፅ አፈጣጠር ምናምን ላይ ራሱ ኬሚስትሪም አብሮ ምን ይላል ይጠናል ማለት ነው። ስለዚህ ኢንተርዲሲፕሊናሪ ሳብጀክትስ ወይም ደግሞ ሪሌትድ ፊልድስ ዊዝ ፊዚክስ ምንለው ማለት ነው። እሺ ኢንጂነሪንግ፣ በተለይ አሁን ኢንጂነሪንግ ዲፓርትመንት ላይ መግባት የምትፈልጉ ልጆች ፊዚክስን ማወቅ መረዳት አለባችሁ ማለት ነው። በደንብ ኮንሰፕቱን አንደርስታንድ ማድረግ። አሁን ፊዚክስን መረዳት ሲባል ዝም ብሎ ካልኩሌሽን መስራት ምናምን አይደለም፣ እንደሱ ሳይሆን ኮንሰፕቱን በደንብ የፊዚክስን ጽንሰ ሀሳብ መረዳት። ምክንያቱም ፊዚክስን ስታጠኑ ተፈጥሮን ራሳችሁን እያጠናችሁ እንደሆን አንደርስታንድ ማድረግ አለባችሁ ማለት ነው። እሺ ሞስት ብራንችስ ኦፍ ኢንጂነሪንግ ኦልሶ አፕላይስ ፊዚክስ የስ። አብዛኞቹም ሳይሆን በጣም ሙሉ በሙሉ ማለት እንችላለን ምንን አፕላይ ያደርጋሉ? ፊዚክስን አፕላይ ያደርጋሉ ማለት ኤሌክትሪካል ኢንጂነሩን በሉት፣ መካኒካል ኢንጂነርን በሉት፣ ሲቪል ኢንጂነርን በሉት፣ ባዮሜዲካል ኢንጂነርን በሉት፣ ኤሌክትሮመካኒካል ኢንጂነርን በሉት፣ ሁሉም ማንን አፕላይ ያደርጋል? ፊዚክስ። እንዲሁም የመጀመሪያው መለኪያ ፊዚክስ ኢንጂነሪንግ የሚገባ ተማሪ ፊዚክስ መቻል አለበት ነው። ፎር ኤግዛምፕል ኢን አርቲክቸር፣ ለምሳሌ አርቲክቸር ሲባል አርቲክቸራል ኢንጂነሪንግ መግባት የምትፈልጉ ልጆች ልትኖሩ ትችላላችሁ። ስለዚህ ፊዚክስ ማወቃችሁ ይጠቅማችኋል ነው። ፊዚክስ ኢዝ አስ ዘ ሀርት ኦፍ ዲተርማይኒንግ ስትራክቸራል ስቴቢሊቲ። ይሄ ደግሞ ሲቪል ኢንጂነሮች ናቸው በአብዛኛው የሚያጠኑት ስትራክቸራል ስቴቢሊቲ። በእርግጥ አርቲክቸራል ኢንጂነሮችም ያጠናሉ፣ ሌላውን መካኒካል ኢንጂነርም ሌላም በሉት ያጠናል። ስለምን ስትራክቸራል ስቴቢሊቲ ለምሳሌ አሁን ድልድይ አሁን ብሪጅ ተሰርቶ ለረጅም ዘመን እንዴት ነው ስቴብል እንደሆነ ያን ቦታው ላይ ሽፍት ሳያደርግ የሚያገለግለው የሚለውን የሚያጠኑት ምኖች ናቸው? ፊዚክሶች ናቸው። ፊዚክስን ኢንጂነሮች ፊዚክስን ተጠቅመው ማለት ነው። ከዛ አኩስቲክስ ቅድም ብለናል፣ ሂቲንግ፣ ላይትኒንግ ኤንድ ኮሊንግ ፎር ቢልዲንግስ። ለምሳሌ አሁን የሆነ ቢልዲንግ ህንፃ ሲሰራ ዝም ብሎ አይሰራም፣ ድምፁ ይመጠናል፣
ሂት ሙቀቱ ራሱ መጠነ ሙቀቱ ላይትኒንግ ብርሃኑ ኩሊንግ ማቀዝቀዣ ይሰራለታል። ይህም ሁሉ የሚሰራው ማንም በማወቅ ነው፣ ፊዚክስን በማወቅ ማለት። የመጀመሪያው ማንም ማወቅ ያስፈልጋል ማለት ነው። ኢንጂነር አንድ ኢንጂነር ለመሆን ፊዚክስን ማወቅ አለበት። ያ ማለት በአጭሩ ተፈጥሮ መረዳት አለበት ማለት ነው። ጂኦሎጂ ዘ ፓርት ኦፍ ጂኦሎጂ። ጂኦሎጂ ማለት ይህ የአፈር ጥናት የሚያካሂዱ ሰዎች፣ ለምሳሌ መንገድ ሲሰራ፣ ትልልቅ ሀገር አቋራጭ መንገዶች ሲሰሩ፣ ትልልቅ ህንፃዎች ምናምን ቢውልድ በሚደረጉበት ሰዓት መጀመሪያ የአፈር ጥናት የሚያካሂዱት ምኖች ናቸው? ጂኦሎጂስቶች ናቸው ማለት ነው። ፓርትስ ኦፍ ጂኦሎጂ ዘ ስተዲ ኦፍ ነን ሊቪንግ ፓርትስ ኦፍ ዘ እርዝ። አሁን መሬት ላይ ስለሚኖሩ ህይወት ስለሌላቸው ነገሮች የሚያጠና የትምህርት ክፍል ምን ይባላል? ጂኦሎጂ ይባላል ነው። ሪሊ ሄቪሊ ኦን ፊዚክስ ወይም ደግሞ ፊዚክስ እና ጂኦሎጂ በጣም በተቀራራቢ ወይም በአንድ ላይ የሚጠኑ የትምህርት ክፍሎች ናቸው ለማለት ነው። ለምሳሌ ራዲዮ አክቲቭ ዴቲንግ፣ እርዝ ኩዊክ አናላይሲስ ኤንድ ሂት ትራንስፈር አክሮስ እርዝ ሰርፌስ። ለምሳሌ አሁን አንዳንዴ በዓለም አቀፍ ደረጃ እዚህ ቦታ ላይ የመሬት መንቀጥቀጥ ሊከሰት ስለሚችል ጥንቃቄ አድርጉ ይባላል። በምን ነው? በእርዝ የእርዝ ኩዊክ መለኪያ መሳሪያ አለ፣ ሬክተር ስኬል ይባላል። በዛ ይለኩትና አለ የራሱን የቻለ ቁጥር አለው። ከዚህ ቁጥር በላይ ከፍ ካለ የመሬት መንቀጥቀጥ ስለሚከሰት ጥንቃቄ አድርጉ ወይም ከቦታው ራሱ ሽፍት አድርጉ ምናምን ይባላል ማለት ነው። ስለዚህ እሱ የሚያደርጉት ማንና ማን በአንድ ላይ ሆነው ነው? ጂኦሎጂስቶች እና ፊዚስቶች በአንድ ላይ ማለት ነው። እሺ፣ ከዛ ሂት ትራንስፈር አክሮስ እርዝስ ሰርፌስ፣ መሬት ላይ አሁን ሙቀት እንዴት ነው የሚተላለፈው የሚለውን አሁን ለምሳሌ በኮንዳክሽን ኮንቬክሽን እና ራዲሽን ሙቀት መሬት ላይ እንዴት ይተላለፋል የሚለውን ምኖች ያጠናሉ? ጂኦሎጂስቶች ከፊዚስቶች ጋር ሆኖ በአንድ ላይ ሆኖ ያጠናሉ ነው። ከዛ ባዮፊዚክስ ስንል ይሄ ቀላል ነው። አሁን ስነ ህይወት ላይ የሚያጠኑ ሰዎች እና ፊዚክስን የሚያጠኑ ሰዎች በአንድ ላይ ሆኖ ኢንተርዲሲፕሊናሪ ስተዲስ ይባላል። ወይም ደግሞ ለምሳሌ ይሄ ቲምወርክም ልንለው እንችላለን። ባዮሎጂስቶች ከፊዚስቶች ጋር አንድ ላይ ሲሰሩ ቲምወርክም ይባላል፣ ወይም ኮወርክም ልንለው እንችላለን ማለት ነው። እሺ፣ ባዮፊዚክስ አፕላይስ ፕሪንሲፕልስ ኤንድ ሜትድስ ዩዝድ ኢን ፊዚክስ ቱ ስተዲ ዘ ባዮሎጂካል ፌኖሚና ይለናል። እሺ፣ ጂኦፊዚስትስ አፕላይስ ዘ ፕሪንሲፕልስ ኤንድ ሜትድስ ኦፍ ፊዚክስ ቱ ስተዲ ዘ እርስ። አሁን ጂኦግራፊስቶች ወይም ፊዚስቶች መሬትን ብቻቸውን ከሚያጠኑ ይልቅ ሁለቱ በአንድ ላይ ቢሆኑ አሪፍ ጥናት ያካሂዳሉ ነው። ለምሳሌ ፊዚስቶች ኢትዮጵያ ላይ ወጣ ብለው የአፈር ጥናት ማካሄድ ቢፈልጉ አንድ ጂኦግራፈር ወይም ጂኦግራፊስት ይዘው ቢሄዱ ወይም የጂኦግራፊ ባለሙያ ይዘው ቢሄዱ አሪፍ ጥናት ይዘው ይመጣሉ ነው፣ ወይም አሪፍ ጥናት ሊገኝ ይችላል ነው። እሺ፣ ሜዲካል ፊዚስትስ፣ ይሄ ደግሞ ዶክተሮች ፊዚክስን እንዴት ነው አፕላይ የሚያደርጉት ነው። ዲያግኖስቲክስ ኤንድ ሜዲካል ቴራፒ ሰቻ። ለምሳሌ ዲያግኖስቲክስ ሲካሄድ፣ የተለያዩ ሕክምና ምናምን ሲደረግ፣ ሜዲካል ቴራፒ ሲካሄድ ለምሳሌ በዚህን ሰዓት ምን ምን መጠቀም አለበት? አንድ ሰው ግዴታ ኤክስሬ መጠቀም አለበት፣ ራጅ የምንለው በተለምዶ ማለት ነው። እንደገና ደግሞ ማግኔቲክ ሪዞናንስ ኢሜጂንግ፣ አሁን የእኛን ሰውነት አካላችንን የሚያጎላ የተለያየ መሳሪያ ይጠቀማሉ። ስለዚህ ዶክተሮች ፊዚክስን በቀላሉ አፕላይ አደረጉት ነው። ከዛ አልትራሶኒክ ብለድ ፍሎ ሜጀርመንትስ ኢንቮልቭስ ዘ ፕሪንሲፕል ኦፍ ፊዚክስ ዛት ኢዝ ይሄ ማለት ነው ባጭሩ። ከዛ ኪ ኮንሰፕት ሲልና ፊዚክስ ኢዝ ዘ ፋውንዴሽን ኦፍ መኒ ኢምፖርታንት ሳይንቲፊክ ዲሲፕሊንስ ኢንክሉዲንግ ኬሚስትሪ፣ ኢንጂነሪንግ፣ ጂኦሎጂ ላለ እዚህ ጋር ኪ ኮንሰፕቱ ላይ ኬሚስትሪ፣ ኢንጂነሪንግ፣ ጂኦሎጂ፣ ባዮ ፊዚክስ፣ ጂኦፊዚስት፣ ሜዲካል ይላል። ይሄው አይተነዋል፣ ችግር የለውም። አሁን የዚህ ቻፕተር አንድ ቶፒክ ብቻ ቀረችን። በጣም ደስ የሚል ቶፒክ ነው ግን ሂስቶሪካል ኢሹስ ኤንድ ኮንትሪቢዩተርስ ይላል። አሁን የተለያዩ ፊዚስቶች ወይም ሳይንቲስቶች ፊዚክስ ላይ ያገኙት ለውጥ እና ደግሞ ያገኙት ለውጥ ምን ይመስላል፣ ምን አይነት ተግባራትን ሰርተው አልፈዋል የሚለውን እዚህ ጋር እናያለን ነው። እሺ፣ አት ዘ ኤንድ ኦፍ ዚስ ዘ ሌሰን ዩ ሹድ ቢ ኤብል ቱ ይላል። ይህንን ሌሰን አጥንተን ከጨረስን በኋላ ቢያንስ ሁለት ኮንሰፕት ማወቅ አለብን። አንደኛው ሪኮግናይዝ አት ሊስት ስሪ ኢሹስ ኤንድ ፎር ፕሮሚናንት ፊዚስትስ ዩዝ ሲግኒፊካንት ኮንትሪቢዩሽንስ ቱ ዘ ዲቨሎፕመንት ኦፍ ፊዚክስ፣ የመጀመሪያው ነው። ሁለተኛ ኮሌክት ኤንድ ዩዝ ፒክቸርስ ኤንድ ቴክስትስ ፍሮም ኤ ላይብራሪ ኤንድ ዘ ኢንተርኔት ቱ ፕሬዘንት ፕሮሚናንት ፊገርስ ኢን ዘ ሂስትሪ ኦፍ ፊዚክስ። አሁን ቀላል ነው። እንደ ድሮ መጽሐፍ ማገላበጥ ምናምን ላይብራሪ ገብቶ ያን ያክል አስፈላጊ ላይሆን ይችላል። ስልክ በእጃችሁ ካለ እና በየቤታችሁ ዋይፋይ ያላችሁ ልጆች በአብዛኛው ስለምትኖሩ ወይም ደግሞ ዳታ መግዛት ስለምትችሉ ምን ታደርጋላችሁ? ኢንተርኔት ላይ
ሂስቶሪካል ኢሹስ ኤንድ ኮንትሪቢዩተርስ ብላችሁ ጉግል ላይ ሰርች ብታደረጉ በጣም ብዙ ሰው ብዙ ሳይንቲስቶችን ያመጣላችኋል። የነዛን እየፈለጋችሁትም ቢያንስ ቢያንስ አንድ ሁለት ሶስት ወስዳችሁ ታሪካቸውን ሪቪው ማድረግ ትችላላችሁ ማለት ነው። ይቅርታ። Over the last few centuries, and the growth of scientific knowledge has resulted in ever increasing specialization and branches of physics into separate fields. ይላ እሺ፣ በጣም አሪፍ። እሺ ፊዚክስ as it is developed from the science to the end of the 19th century. አሁን ፊዚክስ ከ19ኛው መቶ ክፍለ ዘመን ጀምሮ ምን እያለ መጣን? እያደገ መጣን ማለት አሁን ከደረስንበት ዘመን የደረሰው ቀስ በቀስ በሂደት ሳይንቲስቶች የሆነ ግኝት ያገኛሉ። ከዛ ያ ሞዲፋይ እየተደረገ እየተሻሻለ ወይም ደግሞ እስካሁን ያልተገኘ ግኝት እየተገኘ አሁን ካለንበት ደረጃ ደርሰናል ማለት። አሁን ሞደርን ቴክኖሎጂ ላይ ዘመናዊ ዓለም ላይ ነው ያለን ማለት ነው። ወይም ሞደርን ወርልድ የምንለው ማለት ነው። ኢዝ ኮልድ ምን ይባላል? ክላሲካል ፊዚክስ። ቀጥለን ሬቮሉሽናሪ ዲስከቨሪስ ስታርቲንግ አት ዘ ቢግኒንግ ኦፍ ዘ ቲዮኒስ ሴንቸሪ ትራንስፎርምድ ፊዚክስ ፍሮም ክላሲካል ፊዚክስ ቱ ሞደርን ፊዚክስ። አሁን የክላሲካል ፊዚክስ ጥናት ወደ ሞደርን ፊዚክስ ጥናት የተቀየረው መቼ ነው? በ20ኛው መቶ ክፍለ ዘመን ነበር ማለት ነው። እዚህ ጋር አጭር አጠር አድርገው ነው ያስቀምጡት። እናንተ ሪቪው ማድረግ ትችላላችሁ። መኒ ላውስ ኦፍ ክላሲካል ፊዚክስ ሃ ቢን ሞዲፋይድ ዱሪንግ ዘ ቲዮኒስ ሴንቸሪ። አሁን አብዛኛው የክላሲካል ፊዚክስ ህጎች ሞዲፋይድ የተሻሻሉት መቼ ነበር? በ20ኛው መቶ ክፍለ ዘመን ማለት ከዛሬ ኦልሞስት አሁን 21ኛው መቶ ክፍለ ዘመን ላይ ነው ያለን ከዛሬ መቶ ዓመት በፊት ማለት ነው። ሪዛልቲንግ ኢን ድራማቲክ ቼንጅስ ኢን ቴክኖሎጂ ሶሳይቲ ኦር አወር ቪው ኦፍ ዘ ዩኒቨርስ። አሁን እንግዲህ የዛሬ መቶ ዓመት የነበረው የማህበረሰቡ ቴክኖሎጂን የመረዳት አቅም ዓለምን ወይም ጠፈርን የሚረዳበት አቅም አሁን ካለው ጭራሽ ይለያል ማለት ነው። የአሁኑ በጣም በአጭሩ ቤታችን ላይ ቁጭ ብለን ቴክኖሎጂን ኢንፎርሜሽንን የምናገኝበት ዘመን ነው። ምክንያቱም ዓለም አንድ መንደር ሆናለች ይባላል። ምን ለማለት ነው? በቃ በቴክኖሎጂ አማካኝነት አሜሪካን፣ ቻይናን፣ የትኛውንም የዓለም ሀገር ያለውን ቴክኖሎጂ እና የሚሰሩትን ስራ ቤታችን ቁጭ ብለን ማወቅ ስለምንችል ማለት ነው። እሺ ዜር አር መኒ ሳይንቲስትስ ሁዝ ቶትስ ኤንድ ሳይንቲፊክ ኮንትሪቢዩሽንስ ሪቮሉሽናይዝድ ፊዚክስ ኦቨር ዘ ላስት ፊው ሴንቸሪስ ሰም ኦፍ ዘ ሞስት ፌመስ ዋንስ አር ዲስከስድ ቢሎ ይልና አስቀምጡልናል። የመጀመሪያው ጋሊሌዮ፣ ከዛ ሰር አይዛክ ኒውተን አለ፣ ቀጥለን ሚካኤል ፋራዳይን እናያለን፣ ከዛ ጀምስ ፐርሰኮት ጁል፣ ከዛ ሜርኩሪ፣ ከዛ አልበርት አንስታይንን እናይና እንጨርሳለን ማለት ነው። አሁን እያንዳንዳቸው ምን አይነት አስተዋጽኦን አበርክተው ለዓለም ህዝብ ይለዋል የሚለውን እናያለን። እሺ ጋሊሌዮ ጋሊሊዮዝ አን ኢታሊያን አስትሮኖመር ፊዚስቲያን ኢንጂነር። ይሄ ሰውዬ ምን ነበረ? ጣሊያናዊ ነው። የጠፈር ተመራማሪ ነበር። እንደገና ፊዚስት ነበር። እንደገና ሌላም በተጨማሪ ምን ነበር? ኢንጂነር ነበር ማለት ሶስት ፕሮፌሽን ነበረው። የጠፈር ተመራማሪ ነው፣ ፊዚስት ነው፣ ኢንጂነር ነው ማለት ነው። እሺ ጋሊሌዮ ሃዝ ቢን ኮልድ ዘ ፋዘር ኦፍ ኦብዘርቬሽናል አስትሮኖሚ። ይሄ አሁን በቃ ያ አስትሮኖሚ ወይም የጠፈር አባትም ተብሎ ይጠራ ነበር። እንደገና ደግሞ የሞደርን ፊዚክስ አባትም ተብሎ ይጠራ ነበር ነው። ዘ ፋዘር ኦፍ ሞደርን ፊዚክስ፣ ዘ ፋዘር ኦፍ ሳይንቲፊክ ሜትድ፣ ዘ ፋዘር ኦፍ ኦብዘርቬሽናል አስትሮኖሚ ብለው ይጠሩታል። እውነትም ነው ማለት ነው። ከዛ እንደገና ዘ ፋዘር ኦፍ ሞደርን ሳይንስም ይባላል። የዘመናዊ ሳይንስ አባትም ተብሎ ይጠራል ማለት ነው። ኢት ዋዝ ጋሊሌዮ ጋሊሌዮ ሁ ፈርስት ስተዲድ ዘ ሶላር ሲስተም። ለመጀመሪያ ጊዜ የሶላር ሲስተምን ያጠናው ራሱ ማን ነው? ጋሊሌዮ ጋሊሌዮ ነው። ዘ ዩኒቨርስ ዩዚንግ የቴሌስኮፕ ለመጀመሪያ ጊዜ ቴሌስኮፕን ማለት ቴሌስኮፕን ተጠቅሞ ጠፈርን ኦብዘርቭ ያደረገውም እሱ ነው ማለት ነው። በጣም አሪፍ። ከዛ ቀጥለን ማን እናያለን? አይዛክ ኒውተን። ዓመተ ምሕረቱም ከመቼ እስከ መቼ ነበር የሚለውን እያያችሁ በቅደም ተከተል ነው ያስቀምጧችሁ። ጋሊሌዮ ጋሊሌዮ ከ1564 እስከ 1642 ኑሯል። አይዛክ ኒውተን ደግሞ ከ1643 እስከ 1727 ኑሯል ማለት ነው። እሺ አይዛክ ኒውተንስ ምን አደረገ? ሰር አይዛክ ኒውተን ወዝ አን ኢንግሊሽ ማቴማቲሽን ፊዚስት አስትሮኖመር ቴዎሎጂሻን ኤንድ ኦተር። ይህ ሰውዬ ደግሞ ዜግነቱ እንግሊዛዊ ነው፣ ማቴማቲሻን ነበር። እንደገና ፊዚክስን በደንብ አጥንቷል። አስትሮኖመርም ነበረ። የሃይማኖት ይሄ
ቴዎሎጂስት ከምንላቸው ውስጥም አንዱ ነበር። የተለያዩ መጽሐፍቶችን ደግሞ አሳትሞ ምንድነው በህይወት አልፏል ማለት ነው። እንግዲህ ላለ ብዙ ትልልቅ ነገሮችን አበርክቶ በህይወት አልፏል ነው። He is widely recognized as one of the greatest mathematician and most influential scientist of all time. አዎ እስካሁን ድረስ ያው አይዛክ ኒውተን ባገኘው ግኝት ተወዳዳሪ የሌለው የዓለም ሳይንቲስት ሆኖ እስካሁን ድረስ ስሙ እንደገነነ ይኖራል ነው። እሺ he developed the principle of modern physics. አዎ የዘመናዊ ፊዚክስን የተለያዩ ጽንሰ ሐሳቦች ኮንሰፕቶችን ቁጭ አርጎ አስቀምጦ አልፏል። including the laws of motion ለምሳሌ የእንቅስቃሴ ህግ ኒውተን ሰርድ ላው ፈርስት ላው ሰከንድ ላው ያጠናማ ነው። ሶሪ ኒውተንስ ፈርስት ላው ሰከንድ ላውና ሰርድ ላው የተጠኑት በማን ነው? በሰር አይዛክ ኒውተን ማለት ነው። and እንደገና is credited as one of the greatest minds of the 17th century making him a key figure in scientific revolution of his century. አይዛክ ኒውተን is the famous for his laws of motion and gravity. አሁን አይዛክ ኒውተን የሚታወቀው በምንና በምን ነው? በተፈጥሮ ህግ አሁን በእንቅስቃሴ ህግ ፈርስት ኒውተንስ ፈርስት ላው ሰከንድ ላውና ሰር ላው እንግዲህ 7 እና 8 ምናልባት ተምራችኋል ብዬ አስባለሁ። ኒውተንስ ፈርስት ላው ምን ይላል? ሰከንድ ላው ምን ይላል? ሰርድ ላው ምን ይላል የሚለው ማለት ነው። ለምሳሌ አንድ ኦብጀክት ከሆነ ቦታ ላይ ከተቀመጠ እድሜ ልኩን እንደተቀመጠ ይኖራል አናዘር ኤክስትራ ፎርስ ካላረፈበት በስተቀር ይላል። ወይም ደግሞ አንድ ኦብጀክት በዩኒፎርም ሞሽን ሲንቀሳቀስ እየተንቀሳቀሰ ያን እንቅስቃሴውን እንዳልበዛው ይጨርሳል አንለስ እንደ አዘርዋይስ አንባላንስድ ፎርሲስ አክትድ አፖን ኢት ይላል። ኒውተንስ ፈርስት ላው ላይ አስቀምጧል። ከዛ ሰከንድ ላው ላይ ደግሞ በኒውተንስ ፈርስት ላው እንደዚህ ብቻ ቀላል አይደለም። ያ ማለት ዜር ኢዝ ኖ ኔት ፎርስ ኦን ዘ መካኒዝም ነው እንቅስቃሴ ይሄ ከወሰነ ነው መካኒዝም ላይ ወይ ምን ልበላችሁ አይዞሌት ሲስተም ላይ ምንም ፎርስ የለም ነው በኒውተንስ ፈርስት ላው ማለት። ሰከንድ ላው ላይ ደግሞ ፎርሲስ ዳይሬክትሊ ፕሮፖርሽናል ቱ ማስ ኤንድ አክሰለሬሽን ይላል። አንድ አካል የሚንቀሳቀስ ከሆነ በአማርኛ ሽምጠጣ ነው መሰል የሚባለው ግዴታ አክሰለሬሽን ሊኖረው ይችላል ይላል። እንደገና ፎርሲስ ዳይሬክትሊ ፕሮፖርሽናል ቱ ማስ ኤንድ አክሰለሬሽን አሁን አክሰለሬሽኑ የሚወሰነው ማለት ፎርሱ የፎርሱ ዳይሬክሽን የሚወሰነው በአክሰለሬሽኑ ዳይሬክሽን ነው የሚል ኮንሰፕት አለ። እሱ ሰከንድ ላው ላይ ሰርድ ላው ላይ ደግሞ አክሽን ኤንድ ሪአክሽን ፎርስ አክሽን ኤንድ ሪአክሽን ፎርስ አር ኤግዘርትድ ኦን ቱ ዲፈረንት ቦዲስ ይላል። አክሽን ካለ ሪአክሽን ሊኖር ይችላል ግን ሁለቱም የተለያየ አካላት ላይ ነው የሚተገበሩት ይላል ይላል ሳይሆን እውነትም ነው። እናንተ አፕላይ ብታደርጉት ራሱ የሚሰራ የተፈጥሮ ህግ ነው። እና ከዛ አክሽን ኤንድ ሪአክሽን ፎርስ አር ኢኳል ኢን ማግኒቲዩድ በት ኦፖዚት ኢን ዳይሬክሽን ይላል። ደግሞ አክሽን እና ሪአክሽን ፎርስ በማግኔቲዩድ እኩል ናቸው በዳይሬክሽን ግን ይለያያሉ እያለን በደንብ የተለያዩ ኮንሰፕቶች አሉ። እነሱም ያጠናው አጥንቶ ያለፈው ሳይንቲስት ማን ነው ማለት ነው? አይዛክ ኒውተን። ከዛ ወደ ሚካኤል ፋራዳይ ደግሞ እንመጣለን። ሚካኤል ፋራዳይ ወዝ አን እንግሊሽ ሳይንቲስት ልክ እንደ አይዛክ ኒውተን ይህም በዜግነቱ እንግሊዛዊ ነው። ሂ ኮንትሪቢዩትድ ቱ ዘ ስተዲ ኦፍ ኤሌክትሮማግኔቲዝም ኤንድ ኤሌክትሮኬሚስትሪ። ይሄ ደግሞ ኤሌክትሮማግኔቲዝም አሁን በኤሌክትሪካል ኢንጂነሪንግ ላይ የሚነሱ በጣም የተከባባድ ኮንሰፕቶች አሉ። እነሱን በደንብ ለዚህ ዓለም አበርክቶ ያለፈው ማን ነው? ሚካኤል ፋራዳይ። ኤሌክትሮን ኬሚስትሪ ይሄ 12ኛ ክፍል ነው የምትማሩት ነው 11ኛ ክፍልም አለ መሰለኝ ፕሮባቢሊቲ ካልተሳሳቱ። ስለነዚህ ኮንሰፕቶች በጥልቀት አጥንቶ ያለፈው ሰው ሚካኤል ፋራዳይ ነው ማለት። ሂዝ ሜን ዲስከቨሪስ ኢንክሉድ ዘ ፕሪንሲፕል ኦፍ አንደርላይኒንግ ዘ ኤሌክትሮማግኔቲዝም ማግኔቲክ ኢንዳክሽን ዳያማግኔቲዝም ኤሌክትሮላይሲስ ኤሌክትሮማግኔቲክ ኢንዳክሽን ዳያማግኔቲዝም ኤሌክትሮላይሲስ እነዚህን ያጠናው ሰው ማን ነው ማለት ነው? ሚካኤል ፋራዳይ። ኢን ጀነራል ሚካኤል ፋራዳይ ቼንጅድ ዘ ወርልድ ዊዝ ማግኔት። እንግዲህ በማግኔቲን በማግኘቱ አማካኝነት ዓለምን ምን ብሏል? በጣም ቀይሯል ማለት ነው። ለምሳሌ አሁን በየእጃችን ያለው የኤሌክትሮኒክ ስልክ ሊሆን ይችላል፣ ላፕቶፕ፣ ቤታችን ላይ የምንጠቀምበት ኢቲቪ ምናምን ሁሉም ምን አላቸው? ማግኔት አላቸው። ያ ማግኔት ደግሞ የራሱን የቻለ ፐርፐስ አለው ማለት ነው። ግን የተሰራው በማን ነው? በሚካኤል ፋራዳይ ማለት ነው። ጀምስ ፐርሰኮት ጁል ኢዝ አን እንግሊሽ ፊዚስት። ይህም እንግሊዛዊ ነው። ከዛ ማቴማቲሻን ኤንድር ብሮወር ይለዋል። ፊዚስትም ነው። እሺ ከዛ ማቴማቲሻን ነው ብሮወር የሚለዋል ብሪ ኦር
ከዛ ጁድ ስታዲድ ዘ ኔቸር ኦፍ ሂት። ይሄ ደግሞ ያጠናው ምንድነው? ስለ ምንድነው? ስለ ግለት ስለምንለው በተፈጥሮ አሁን ግለት ምንለው አለ አይደል? ወይም ሙቀት ምንለው ስለሱ ተፈጥሯዊ ዳራ በደንብ አጥንቷል። ከዛ ሂ ዲስከቨርድ ዘ ሪሌሽን ቢትዊን መካኒካል ወርክ። አሁን እንደገና ኳት ዘ ሪሌሽንሽፕ ቢትዊን ሂት ኤንድ መካኒካል ወርክ የሚለውን ምን አድርጓል? በደንብ አጥንቷል ማለት ነው። ያ ማለት ሂት ኢነርጂ እንዴት ነው ወደ መካኒካል ኢነርጂ የሚቀየረው፣ መካኒካል ኢነርጂስ እንዴት ነው ወደ ሂት ኢነርጂ የሚቀየረው የሚለውን በደንብ አጥንቷል ማለት ነው። አሁን ፍሪጅ ስንጠቀም እነዚህ አይሲ ኢንጂን የምንላቸው ማሽኖች፣ የተለያዩ ማሽኖች አሉ። እነሱ ማሽኖች ስንጠቀም ምን አፕላይ የምናደርገው የማን ያገኘውን ህግ ነው ማለት ነው። ጀምስ ፐር ሰኮንድ ጁል። ዚስ ሊድስ ቱ ዘ ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ። ይሄ ደግሞ ዘ ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ ላይ ይሄዳል ማለት ነው። አሁን አሁን ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ ምን ይላል? ቶታል ኢነርጂ ማለት ሂት ሲደመር ወርክ ማለት ነው። እንደገና ደግሞ አኮርዲንግ ቱ ዘ ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ ኢነርጂ ኢዝ ናይዘር ክሪኤትድ ኖር ዲስትሮይድ በት ኢት ኢዝ ትራንስፎርምድ ፍሮም ዋን ሲስተም ቱ አናዘር። አሁን በተፈጥሮ ያለን ኢነርጂ ልንቀንስም ልንጨምርም አንችልም፣ ነገር ግን ከአንድ ሲስተም ወደ ሌላ ሲስተም እየቀየርን ግን መጠቀም እንችላለን የሚለውን ኮንሰፕት ጥርት አድርጎ ጽፎልን ያለፈው ማን ነው ማለት ነው? ጁል ነው ማለት ነው። ጁል ወርክ ጁልስ ወርክ ሄልፕድ ላይ ዘ ፋውንዴሽን ፎር ዘ ፈርስት ኦፍ ስሪ ላውስ ኦፍ ቴርሞዳይናሚክስ ዛ ዲስክራይብስ ሃው ኢነርጂ ኢን አወር ዩኒቨርስ ኢዝ ትራንስፎርምድ ፍሮም ዋን ኦብጀክት ቱ አናዘር ኦር ትራንስፎርምድ ፍሮም ዋን ፎርም ቱ አናዘር። አሁን ዘ ዜሮስ ላው ኦፍ ቴርሞዳይናሚክስ ፈርስት ላው ሰከንድ ላው ሰርድ ላው የሚሉ የቴርሞዳይናሚክስ ህጎች አሉ። 12ኛ ክፍል ትማሩታላችሁ። በፊቱ ወደ 90 ፔጅ ነበር። የአሁኑ መጽሐፉን ይቅርታ አላየሁትም እና እዛው አሁን በእርግጠኝነት ቻፕተር ቱ ዋን ስትጀምሩ 12ኛ ክፍል ቴርሞዳይናሚክስ ነው የሚል። ስለዚህ እሱ ላይ ዘ ዜሮስ ላው ኦፍ ቴርሞዳይናሚክስ ምን ይላል፣ ፈርስት ላው ኦፍ ቴርሞዳይናሚክስ ምን ይላል፣ ሰከንድ ላው ሰርድ ላው የሚለውን እዛው ቻፕተር ላይ ትጨርሳላችሁ ማለት ነው። እንግዲህ እዛ ጋር በደንብ በሰፊው ታገኙት አላችሁ ማለት ነው። ያጠናው ግን ማነው? ጀምስ ፐርሰኮት ጁል ሜርኩሪ። እቺ ደግሞ እንስት ነች። ሜርኩሪ ወዝ ዘ ፖሊሽ ብራውን ፍሪንች። እቺ ደግሞ ፍሪንቻዊ ነች ወይም የፈረንሳይ ዜግነት ያላት ሳይንቲስት ነች እና ምን አድርጋለች? ፊዚስት ናት፣ እንደገናም ኬሚስት ናት። ሁ ኮንዳክትድ the pioneering research on radioactivity የሜርኩሪ ጥናት ደግሞ በጣም የሚያተኩረው የት ላይ ነው? ራዲዮአክቲቪቲ ወይም ራዲዮአክቲቭ ኤሌመንትስ ላይ። ለምሳሌ እነ ፖላኒየምን እና ራዲየምን ፔሪዮዲክ ቴብል ላይ ብታዩ ማነች የሰራቻቸው ለመጀመሪያ ጊዜ? ሜርኩሪ ነች። ሺ ወዝ ዘ ፈርስት ውመን ቱ ዊን የኖበል ፕራይዝ ፎር ዘ ዲስከቨሪ ኦፍ ኤሌመንትስ ፖሎኒየም ኤንድ ራዲየም። ለመጀመሪያ ጊዜ ፖሎኒየም እና ራዲየም የሚባሉ ራዲዮ አክቲቭ ኤሌመንቶችን በመፍጠር ለዓለም ሕዝብ በማስተዋወቋ ምክንያት የመጀመሪያዋ የኖቤል ተሸላሚ ሴት ሆና በዓለም ሪከርድ ተጽፋለች ማለት ነው። በጣም አሪፍ። ከዛ አልበርት አንስታይንን እናይና ይህንን ቻፕተር እንጨርሳለን ማለት ነው። እሺ፣ አልበርት አንስታይን ወዝ የጀርመን ብራውን ቲዮሬቲካል ፊዚስት። ይሄ ደግሞ በትውልዱ ምንድ ነው? አልበርት አንስታይን ትውልዱ ጀርመናዊ ነው፣ እንደገና ቲዮሬቲካል ፊዚስት ነው። አሁን የፊዚክስን ቲዮሬቲካል ፓርቱን ነው ያጠና። ሂ ኢዝ ዋይድሊ አክኖሌጅድ ቱ ቢ ዋን ኦፍ ዘ ግሬተስት ፊዚስት ኦፍ ኦል ታይም። አሁ እንግዲህ በቲዮሬቲካል ፊዚክስ ባገኘው ግኝት አማካኝነት እስካሁን ድረስ ተወዳዳሪ ያልተገኘለት ሳይንስ ምንድነው? ፊዚስት ነው። አንስታይን ኢዝ ናውን ፎር ዲቨሎፒንግ ዘ ቲዮሪ ኦፍ ሪሌቲቪቲ። አሁን ሪሌቲቪቲን በደንብ ጥርት አድርጎና ስቲል ነውም ያልተጠና ሁሉ ራሱ አለ ጀምሮት የሞተው ማለት ነው። እና አንስታይን ኢዝ ናውን ፎር ዘ ዲቨሎፒንግ ዘ ቲዮሪ ኦፍ ሪሌቲቪቲ በት ሂ ኦልሶ ሜድ ኢምፖርታንት ኮንትሪቢዩሽንስ ቱ ዘ ዲቨሎፕመንት ኦፍ ዘ ቲዮሪ ኦፍ ኳንተም መካኒክስ። አሁን ቲዮሪ ኦፍ ኳንተም መካኒክስ ላይ ራሱ በጣም ብዙ ጥናቶችን አጥንቷል። እዚህ ጋር ቀላል አድርገን እንደምናየው አይደለም። በነገራችን ሪሌቲቪቲ ላይ ሞደርን ፊዚክስ ነው የምትማሩት። ከቻላችሁ ሌላ ትልልቅ መጽሐፍቶች ላይ ምናምን ታገኙታላችሁ። ቲዮሪ ኦፍ ሪላቲቪቲን ቲዮሪ ኦፍ ኳንተም መካኒክስን አጥንቶ ያጠናው ሳይንቲስት ማን ነው ማለት ነው? አልበርት አንስታይን ነው ማለት ነው። ከዛ ኪ ኮንሰፕት የሚላለ ሪቮሉሽናሪ ዲስከቨሪስ ስታርቲንግ አት ዘ ቢግኒንግ ኦፍ ዘ ትዌንቲዝ ሴንቸሪ። ይህን አይተነዋል። ስለዚህ አሁንም በድጋሚ ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ እያደረጋችሁ፣ በተለይ ቪዲዮዎቹን ከወደዳችሁ ሳብስክራይብ እያደረጋችሁ፣ ሼር እያደረጋችሁ፣ እንዲሁም ኮመንትና ላይክ ማድረግ አይለየኝ እላለሁ።
አመሰግናለሁ። መልካም ጊዜ። በቻፕተር 2 ቪዲዮ እንገናኛለን እና ደግሞ የዚህንን ቻፕተርም መለመጃዎቹን ሪቪው ኤክሰርሳይዞችን እና ኤክሰርሳይዞችን ሁሉ ራሱ እሰራላችኋለሁ ማለት ነው። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።